በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ ወልድ በመንፈስ ቅዱስ ስም ነሐሴ 20 በዚች ቀን መጻሕፍትን የተረጎመ አባ ሰላም አረፈ። የቅድስት ሄዛዊ መታሰቢያዋ ነው። በረከታቸው ከኛ ጋር ትኑር ለዘላለም አሜን። በዚችም ቀን በካህዲው ንጉሥ እንዳኪዮስ ዘመን የነበሩ ከኤፌሶን አገር 7 ደቂቅ አረፉ። ሊም 7 ደቂቅ ከንጉሥ ዳኪዮስ ጭፍሮች ውስጥም በመዛግብቱ ላይ የሾማቸው ነበሩ። አምልኮ ጣዖትንም ባወጀ ጊዜ ጣዖትን በማምለክ ሥራ አልተሳተፉም። ሊንም ቅዱሳን በንጉሥ ዘንድ ወነጀሏቸው፣ ይዞም አሰራቸው። ከዚህም በኋላ ወደ ሌላ ቦታ ለመሄድ በፈለገ ጊዜ እስከሚመለስ ድረስ ፈትቶ ለቀቃቸው። ምናልባት ከመክራቸው ቢመለሱ ብሎ በልቡ አስቦ ከዚህም በኋላ ለቅዱሳን ለረከሱ ጣዖታት እንዳይሰግዱ የጭፍራነት ሥራዎቻቸውን ትተው በተራራ ውስጥም ወዳለ ዋሻ ሄደው በዚያ ተሰወሩ። የዋሻውንም አፍ ዘጉ። ከሳቸውም ጋራ በንጉሥ ዳኪዮስ ስም የተቀረጸ ብር ነበረ። ከእርሳቸውም አንዱም አንዱ እየተራቸው ወጥቶ ምግባቸውንም ገዝቶ ወደ እሳቸው ይመለስ ነበር። ዳኪዮስም ከሄደበት እንደተመለሰ በሰሙ ጊዜ ዋሻውንም ደጃፍ ዘግተው ተኙ። የሊንም ቦታቸውን የሚያውቅ አማኒ የሆነ ከጭፍሮች ውስጥም አንድ ሰው ነበረ። ወደ ከተማ ሲወጡ ያገኛቸው ዘንድ ጠበቃቸው። ባልመጡም ጊዜ ተነስቶ ወደ ዋሻቸው ሄደ። ዋሻዋንም ከውስጥ እንደ ዘጓቱን አገኛት። እነርሱም በረሃብ የሞቱ መሰለው ታላቅም የድንጋይ ሰሌዳ አምጥቶ ከሳቸው የሆነውን ገድላቸውን ጽፎ በቀዳዳ ወደ ዋሻው ውስጥ ማስገባው። ሊህም ቅዱሳን በእግዚአብሔር ትእዛዝ 372 ዘመናት አንቀላፉ። ዳኪዮስም ሙቶ እስከ ቴዎዲዮስዮስ ብዙ ነገሥታት ነገሱ። በዚህም ምእመን ንጉሥ ቴዎዲዮስዮስ ዘመን ትንሣኤ ሙታን የለም የሚሉ ሰዎች ተነስተው ብዙዎች ተከተሏቸው። በዚያንም ጊዜ ሊህም ቅዱሳን 7 ደቂቅ እግዚአብሔር አነቃቸው። ትንሣኤ ሙታን መኖሩን ግልጽ ያደርግ ዘንድ ከዚህም በኋላ ከእርሳቸው አንዱ ምግባቸውን ሊገዛ የካሃዲ ዳኪዮስን ወሬ ሰማ ዘንድ ብር ይዞ ወጣ። ወደ ከተማም በገባ ጊዜ የከተማ ሁኔታ ተለወጠበት። በከተማውም በር መስቀሎችን አየ። በየቅስሮቿም የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስንም ስሙን ያለመፍራት ሲጠሩ ሰማ። አንዱንም ሰው ጫገር ኤፌሶን አይደለችምን ብሎ ጠየቀ። እርሱም አሁን ናት አለው። ያንንም ብር አውጥቶ ለባለ ሱቁ ሰጠው። ባለ ሱቁም ያንን ብር ተመለከተው። የንጉሡ ዳኪዮስም ስም ተቀርሶበት አገኘውና ያን ሰው ይዞ በአንተ ዘንድ የተሸሸገ መዝገብ አለ፣ ይህ ምልክት ከአንተ ተገኝቷልና አለው። እንዲህም ሲጣሉ ወደ እርሳቸው ብዙ ሰዎች ተሰበሰቡ። እንዲህም ብለው ጠየቁት፣ አንተ ከወዴት ነህ? ከዚች አገር ነኝ አላቸው። ማንን ታውቃለህ አሉት። እርሱም እገሌንና እገሌን አላቸው። ከዘመን ብዛት የተነሳ የጠራቸውን ሰዎች የሚያውቃቸው የለም። ስለዚህም በእርሱ ላይ ተቆጥተው ወደ ዳኞችና ወደ ኤጲስቆጶስ አባ ቴዎድሮስ ወደ ንጉሡ ቴዎዲዮስዮስም አቀረቡት። ንጉሡና ኤጲስቆጶሱም ካንተ የሆነውን እውነቱን ንገረን፣ ከወዴት አገር ነህ አሉት። እርሱም እንዲህ ብሎ መለሰላቸው፣ እኛ 7 የካሃዲ ንጉሥ ዳኪዮስ ጭፍሮች ነን። እርሱም ወጥቶ ወደ ሌላ ሀገር በሄደ ጊዜ ከአንዷ ዋሻ ውስጥም ገብተን የዋሻዋን በር ዘግተን ተኛን። እነሆም ስንነቃ የምንመገበውን ምግብ ገዛ ዘንድ ላኩኝ። ንጉሡና ኤጲስቆጶሱ በሰሙ ጊዜ ተነስተው ወደዚያ ዋሻ ከእርሱ ጋር ሄዱ። ከእርሳቸውም ጋር ብዙ ሕዝቦች አሉ። ቅዱሳኑም ተቀምጠው አገኟቸው። የዘመኑም ቁጥር በውስጡ የተጻፈበትን በካሃዲው ንጉሥ በዳኪዮስ ዘመን የሆነውን ሰሌዳውን ወድቆ አገኙት። ዘመኑም 372 ዓመት እንደሆነ ታወቀ። ንጉሡና ኤጲስቆጶሱ ከሕዝቡ ሁሉ ጋር አደነቁ፣ ምስጉን እግዚአብሔርንም አመሰገኑት። ትንሣኤ ሙታን የለም የሚሉትም ይህንን ድንቅ ሥራ አይተው ትንሣኤ ሙታን እንዳላመኑ ሊህ 7 ደቂቅንም በጠየቋቸው ጊዜ ከእርሳቸው የሆነውን ሁሉ ነገሯቸው። ከዚህም በኋላ ተመልሰው ተኙ። ነፍሳቸውንም እግዚአብሔር እጅ ሰጡ። ንጉሡም የወርቅ ሳጥን ሰራላቸው። ባሕር ልብሶችም ገንዘው በመልካም ቦታ አኑሯቸው።
ከስጋቸውም ብዙዎች ድንቆችና ታምራት ተገለጡ። ስማቸውም ማክሲማኖስ፣ ታሙኪሮስ፣ መርዳዲሞስ፣ ዮሐንስ፣ ቆስጠንጢኖስ፣ አዝሚና፣ ዲዮሳኒዮስ ነው። እግዚአብሔር ምስጋና ይሁን። የሊህም ቅዱሳን በረከታቸው ከኛ ጋር ትኑር ለዘላለም አሜን።